ሰላም ጤና ያስጥልኝ ወድና የተከበራችሁ የናቹ ቤተሰቦች እንዴት ናችሁ? እናንተ ፈታ ዘና ለማድረግ እንዲሁም ከመጥፎ ሐሳብ እንድትወጡ ብለን እነዚህን የመሰሰሉ ቀልዶች ይዘንላችሁ መተናል። ይህንን ቻናል ሰብስክራይብ ያደርጉን እንዲሁም ይህንን ቪዲዮ 150 ላይክ እናስገባው። 150 ላይክ ቀላል ነው። ላይክ ያደርጉ ቤተሰብ ይሁኑ። ይመቻችሁ። የገርምካል በጣም የሚገርም ልጅ ጥሩ ልጅ ነው ያለኝ። ያጨሳል እንዴ? አረ በጭራሽ አያጨስም። መጠጥ ጠጥቶ የመጣ አይረብሽም አይወጥብጥም። አረ በፍጹም አይጠጣም አያመሽም። በእውነት የተባረከ ልጅ ነው ያለ። በጣም ልትኮራበት ይገባል። የኔ ልጅ እኮ አሁን የጠየቅኩህን እንዳለ ያደርጋል። ለመሆኑ ልጅ ስንት አመቱ ነው? 1 ዓመት ከ6 ወሩ ነው። አንተ ሰውዬ ባለፈው ከሚስት ጋር አስታርቄ ድጋሚ ተጣላክ አይደል? ደግሞ ምን አረገች? ባክ እሷ ቷ ጥጋብ አለባት። ምን ተፈጠረ ደግሞ? ምን አረገች? የልደቷ ቀን የ25 ብር ካርድ በጋዜጣ ጠቅልዬ ሰጠዋት። ከዛ በኋላ ዘጋችኝ። የኔ ውድ እኔ እኮ በጣም ነው የምወድሽ። ነው እኔ እኮ እንደ አባቴ ነው ማይክ። ነይ በቃ ገላሽ ልጠብሻ። ልጆትን ለማግባት ነበር የመጣሁት። እሺ ልጄ ቁጭ ብለህ እናውራ። የማይቶት ፋዘር መቆም ሰልችቶኝ ነበር። ልጄን ለመጠየቅ መጥተህ አጠገቤ የቆመ ማስቲካ ታኝ ካለ ትንሽ እንኳን አታፍርም? ክብረ ቢስ። ይቅርታ ጌታዬ፣ ትንሽ ስለጠጣው አፌ እንዳይሸቶት ብዬ ነው። ጭራሽ መጠጥ ትጠጣለህ? አዎ፣ ግን ትንሽ አልፎ አልፎ ናይት ክለብ ስወጣ ብቻ ነው የምጠጣው። ናይት ክለብ ሲሄድ ብቻ? አታፍርም እንዲህ አንተ ልጅ ልጄን ለመጠየቅ ስትመጣ? ከእስር ቤት ከተፈታው በኋላ ነው ናይት ክለብ መሄድ የጀመርኩት። ድሮ ናይት ክለብ አልሄድም ነበር፣ ጨዋ ነበርኩ። የባሰ አታምጣ። አንተ ሌባ፣ ልጄን ሰርቀ ልታበላት ነው ታዲያ? አረፋ ዘር፣ ሰርቄ አይደለም ሰው ገድዬ ነው እስር ቤት የገባሁት። ጭራሽ ነፍሰ ገዳይ ነህ? አረ አይደለውም ፋዘር፣ ሰውየው የእኛ ጎረቤት ነበር። ልጃቸውን ለማግባት ጠየኩኝና ከለከለኝ። ከዛ ነው ዶሽ ያረኩት የገደልኩት። እስቲ ልጄ ና አቀፍኝ። ለልጄ እንዳንተ አይነት ባል ነበር ስፈልግ የነበረው። የማጨድ ፋዘር። ሻንቄ ስራ አገኘሃል? የት መስሪያ ቤት ነው ያገኘው? ጸረ ሙስና ኮሚሽን ነው የምሰራው። እንዴ እሱ እኮ በጣም ትልቅ መስሪያ ቤት ነው። እንዴት እዛ ልትቀጠር ቻልክ? ያው እንደ ሁሉም ሰው 2000 ብር ሙስና ከፍዬ ነው። ምን ልታዘዝ ጌታዬ? አጂ አስተናጋጅ፣ ቡና አለ ዴ? አለ አለቂ። ስንት ነው? 5 ብር ነው አለቄ። ስኳሩ ስንት ነው? ስኳሩ በነፃ ነው አለቄ። እንደዛ ከሆነ 1 ስኒ ቡናና 5 ኪሎ ስኳር ትሰጠኛለህ። አባዬ፣ ድሮ በእናንተ ጊዜ ፈተና ሲደርስ እንዴት ነበር የምታጠኑት? ድሮ በእኛ ጊዜ ስናጠነ መብራት የለ፣ ኩራዝ የለ፣ ሻማ የለ። ይገርማል። ድንገት መብረቅ ብልጭ ሲል ጠብቀን 8 ገጽ ነበር የምናነበው። ልጅ እንዲህ አባዬ፣ እንደዚህ ጎበዝ ከሆንክማ እኔ በጣም የከበደኝ ጥያቄ አለ። ልጠይቅህ? ጠይቀኝ፣ ምን ችግር አለው? የፈለግከውን ጠይቀኝ። እኔን ጠይቀኝም አልመልሱ የለም። እሺ አባዬ፣
ዝምቦችን በእንግሊዘኛ ምን ብለን ነው የምንጠራቸው? አይ ዝምቦችን ከመቾዲ ነው የምንጠራቸው ልጅ። ራሳቸው አይደል እንደሚመጡት? ምን አይነት ጥያቄ ነው? የጅል ጥያቄ። አባይ ሲማ ሲማ አንተ ዮሴፍ ትላንትና ማታ ሁለት ወንድ ቢምቢና ሁለት ሴት ቢምቢ ገደልኩ። እንዴ ጾታቸው ደሞ በምን ላይየው? ይገርምካል ሁለቱ ቢምቢዎች አረቂያ ተገብ ቆጭለው ነበር። የተቆሩት ሁለቱ ደሞ ማለት ነው መስተዋት አጠገብ ቆመው ነበር። አየ ምን አይነ ጭንቅላት እንዳለኝ እየጠጡና እየተቋቋሉ ነው። እኔ ማለት እኔ ወደ አንድ ጥያቄ ልጠይቀኝ ምን ችግር አለው? እኔ በሞት ደስ ይላል እንዴ? አረ ውዴ ለምን ትሞችብኛለሽ? ኑሪልኝ እንጂ። ለምን ውዴ? ያው ከደስታ ብዛት የተነሳ ራሴ እንዳልሞት ፈርቼ ነዋ። ስማማ ሽቡሩ፣ እኔም ልክ እንደ አባቴ ዝነኛ ሀብታም መሆን ነው የምፈልገው። ሮ አንተ ሰውዬ ዝም በል። አባት ደግሞ ከመቼ ወዲህ ነው ዝነኛ ባለ ሀብቴ ነው? ሮ አይደለም ግን እሱም ዝነኛ ሀብታም መሆን ይፈልጋል። ውይ በሞቴ ረሷት እኮ። ቆይ አንዴ ለፍቅረኛ የለውልላት። ሄሎ ፍቅር። አቤት ማሪ። ውዴ ለእኔ ያለሽን ፍቅር በአንድ ነገር ግለጭ ምትበይ በምን ትገልጫለሽ? እንዴ ማሪ፣ እኔ ለአንተ ያለኝ ፍቅር ልገልጽበት የሚችል አንዳችም ነገር የለም። በአንድ ነገር ግለጭ ምትበይስ ውዴ? እሺ በቃ እኔ የሞባይል ቀፎ ነኝ፣ አንተ ደግሞ ሲም ካርድ ነክ። ቀፎ ያለ ሲም ባዶ እንደሆነ ሁሉ እኔም ያለ አንተ ባዶ ነኝ። በጣም የሚወድሽ። ቻው እሺ፣ በኋላ እናወራለን። አሁን ስራ ላይ ነኝ። ቻው እሺ፣ እኔ እወድሃለሁ። ተመስገን አምላኬ፣ እንኳንም ባለ ስንት ሲም ቀፎ እንደሆንኩ አላወቀ። ሰላም ዶክተር፣ ለመመርመር ፈልጌ ነበረ። እሺ ችግር የለውም። ምንን ያመመ? ጆሮዬን ነበር ያመመኝ ዶክተር። እሺ በቃ እንደዛ ከሆነ ጆሮን ያመመ ሰገራ ትሰጣለህ እንዴ ዶክተር? ወይም ሰገራና የጆሮ ህመምን ምን አገናኛቸው? ምናልባት ሰገራን በነካበት እጅ ጆሮ እናት ይሆናላ።